ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ባሬ ዩኒቨርሲቲ ከአማራ ቴሌቪዥን ጋር በመተባበር የሚያቀርብላችሁ መስኮተ ጥበብ ፕሮግራማችን ጀምሯል። እንድትከታተሉን በአክብሮት እንጋብዛለን። በዛሬው ፕሮግራማችን አሜሪካ የሚገኘው ራይ ለኢትዮጵያ የተባለው የምሁራን ስብስብ በባህር ዳር ዩኒቨርሲቲ ተገኝቶ ምክክር አድርጓል። እኛም በቦታው ተገኝተን ፕሮግራም አዘጋጅተንላችኋል። እንድትከታተሉን በአክብሮት እንጋብዛለን። በአሜሪካን ሀገር የሚገኙ የምሁራን ኢትዮጵያዊ ስብስብ ስለ ሰላም፣ ስለ መልካም አስተዳደር፣ ስለ ባህልና ሌሎች ጉዳዮች እያነሳ ከሚመለከታቸው አካላት ጋር ምክክር ያደርጋል። ዘንድሮም 8ኛውን ጉባኤ ለማካሄድ በባህር ዳር ዩኒቨርሲቲ ይገኛል። ራዕይ ለኢትዮጵያ የምሁራን ስብስብ ባለፈው 7ኛው ጉባኤ በርካታ ልምዶች የተወሰዱበት ይህ ስብስብ በመምጣቱ ምስጋናቸውን ያቀረቡት የባህልና ቱሪዝም ሚኒስትር ዴኤታ ወይዘሮ ቡሴና አልቃድር አሁን ሀገራችን ያለችበትን ወቅት ተገንዝቦ የጥናትና የምርምር ስራዎች በመስራት የበኩላቸውን እንዲወጡ ጥሪ አቅርበዋል። እንደሚታወቀው ባሳለፍነው ዓመት 7ኛው ጉባኤ በተመሳሳይ መልኩ በአዲስ አበባ የተከናወነ ሲሆን ጉባኤ ውጤታማና በርካታ ልምዶችን መቅሰም የተቻለበት እንደነበረ ይታወሳል። ዛሬ የሚጀመረው 8ኛው ጉባኤ በባህል ቱሪዝም እና መሰል ምጣኔ ሀብታዊና ማህበራዊ ጉዳዮች ላይ የሚያጠነጥኑ በርካታ ጥናታዊ ጽሁፎች ያካበተ ልምድ ባላቸው የሀገር ውስጥና ከውጭ ሀገር በመጡ ኢትዮጵያውያን ምሁራን ቀርቦ ገንቢ ውይይቶች በማድረግ በስኬት ይጠናቀቃል የሚል የጸና እምነት አለኝ። ጉባኤው ከሁሉም በላይ ከፍ ያለ ዋጋ የሚሰጠው መሆኑ ጽኑ እምነት አለኝ። ምክንያቱም በውጭ ሀገር የሚኖሩ ኢትዮጵያውያን ወንድሞቻችንና እህቶቻችን የሀገራችን ጉዳይ ያገባናል ብሎ በማሰብ ጊዜያቸውን፣ እውቀታቸውንና ገንዘባቸውን መስዋዕት አድርጎ ወደ እናት ምድራቸው በመምጣት ለዘመናት ያካበቱትን እውቀትና ልምድ ለመሰል ወገኖቻቸው ለማካፈል መወሰናቸውና በመካከላችን መገኘታቸው ነው። ይህ እንደ ቀላል የሚታይ ጉዳይ አይደለም። አገራችን በሌሎች የዓለማችን ክፍሎች ከሚገኙ አብዛኛዎቹ ሀገራት ቀድማ የጥበብና የታሪክ ማማ ላይ ደረሰች ቢሆንም ዛሬ ላይ በተለያዩ ምክንያቶች አሁን በምናያት መልኩ ሆኖ ትገኛለች። ይህንን እውነት በአግባቡ ለሚረዳ ሰው ሁኔታውን ስታይ እጅግ ስሜትን ይጎዳል፣ ቁጭትን ይፈጥራል። ይሁንና አሁን ያለንበት ወቅት ያለፈውን ዘመን በማውደስ ወይም በመውቀስ ላይ ጊዜያችንን የምናጠፋበት ሊሆን አይገባም። ያለንበት የአንደኛው መቶ ክፍለ ዘመን የመረጃና የእውቀት ዘመን እንደመሆኑ ለሀገር ተቆርቋሪ የሆናችሁ በሀገር ውስጥም ሆነ በውጭ ሀገር የምትኖሩ ምሁራን ወቅታዊና በእውነታ ላይ የተመሰረቱ መረጃዎችን ለወገኖቻችሁ ከማድረስ እንዳትቆጠቡ አደራ ለማለት እወዳለሁ። ራዕይ ለኢትዮጵያ ምንም አይነት የፖለቲካ ተልእኮ የሌለው ለሀገራቸው ብሎም ለህብረተሰቡ ሊጠቅሙ የሚችሉ ስራዎች ብቻ እንደሚያተኩር የገለጹት የማህበሩ የቦርድ ሰብሳቢ ፕሮፌሰር ጌታቸው በጋሻው ናቸው። አሁን ወደ ራዕይ ኢትዮጵያ እንዲሁ በአጠቃላይነቱ ምንድን ነው ስለሚለው ሁል ጊዜ በተለያየ ቦታና ጊዜ እንግዲህ ስለምናደርግ ምንም በዚህ ላይ ብዥታ እንዳይኖር፣ ራዕይ ኢትዮጵያ ምንም የፖለቲካ አላማ የሌለው ከማንኛውም የፖለቲካ ድርጅት ጋር ያልወገነ ማንኛውንም አይነት የፖለቲካ አመለካከት የኔ ነው ብሎ ያልያዘ ከመንግስት ጋር በምንም መንገድ ያልተቆራኘ እንደዚሁ ሊጠቅሙ በሚችሉ አገራዊ ስራዎች ላይ ከመተባበር አልፎ እና መንግስትን የመቃወም ወይም መንግስትን የመደገፍ ጣጣ ውስጥ የሌለ የኢትዮጵያ ምሁራኖች ስብስብ ነው። ካሁን በፊት የኢትዮጵያ ምሁራኖች ሐሳባቸውን ለሀገራቸው ጥቅም እንዲውል ለማቅረብ ያልቻሉበት መድረኮችን ያጡ ትንሽ ደፍረው በምትገኝ ትንሽ ቀዳዳ ለማቅረብ በሚፈልጉበት ጊዜ ፈንጂ የመርገጥ ያህል አደጋ የሆነበት የመሰደብ የመወገዝ አደጋ ሁሉ የነበረበት ስለነበረ የለም ኢትዮጵያ የወላድ መካን መሆን የለባትም አስተምራ ለዚህ እድል ያበቃቻቸው ምሁራኖቿ ሊከዷት አይገባም። የተከበረና የተጠበቀ
መድረክ ተዘጋጅቶላቸው መልካም ሐሳባቸው ለሀገራቸው ለማቅረብ እንዲችሉ ቪዥን ኢትዮጵያ ታጥቆ ተነስቶ ይሄው እንግዲህ እንደምታዩት ነው። በዚህ አይነት ዲግኒፋይድ ወይም በጣም በከፍተኛ ክብር ባለ ያልባለው መድረክ ላይ ሐሳቦቻቸውን እንዲያቀርቡ የማድረግ አላማው ተልኮም ራእዩም ይሄው ብቻ ነው። በጉባኤው የተለያዩ የምርምር ስራዎች ቀርበዋል። ኢትዮጵያ ባህልና ኢኮኖሚ አንዱ የምርምር ስራ ነበር። ኢትዮጵያ የተፈጥሮ ሀብት አላት። የሰውም ኃይል ከፍተኛ መሆኑ ግልጽ ነው። ነገር ግን ብዙ ጊዜ ቦታ የማይሰጠው ኢትዮጵያ ያላት የባህል ሀብት ነው። ኢትዮጵያ እውነቱን ለመናገር ከፍተኛ የሆነ የባህል ሀብት አላት። የኢትዮጵያ የባህል ሀብት ምንጭ ምንድን ነው ብንል ታሪክ፣ ተፈጥሮ እና ኢትዮጵያ የተለያዩ የብሔር ብሔረሰቦች አገር በመሆኗ ከፍተኛ የሆነ የካልቸራል ዳይቨርሲቲ አላት። ይሄ ካልቸራል ዳይቨርሲቲ ልክ ባዮዳይቨርሲቲ ለተፈጥሮ፣ ለእንስሳት፣ ለአትክልት ከፍተኛ አስተዋጽኦ እንደሚያደርግ ያህል እንደዚሁም ካልቸራል ዳይቨርሲቲ በኢትዮጵያ ውስጥ መኖሩ ለተለያዩ ብሔር ብሔረሰቦች ባህል የእድገት ምንጭ እና ሀብት ነው ማለት ይቻላል። ስለዚህ የኢትዮጵያን ሀብት ስንመለከት የባህል ሀብት ማለት ነው። ይህን የባህል ሀብት እንደ ካፒታል ልናየው ይገባል። በኢኮኖሚክስ ካፒታል ማለት አገልግሎትን መስጠት የሚችል የተፈጥሮ ወይም ሰው ሰራሽ ሀብት ነው። የባህል ካፒታል ልክ ሰው ሰራሽ ካፒታል ያለውን የሰው ሰራሽ ካፒታል ያለውን አይነት ባህሪ ይኖረዋል። እና እነዚህን ባህሪዎች ምንድናቸው ብለን ብንጠይቅ በመጀመሪያ ደረጃ የዋጋ ማስቀመጫ ስቶር ኦፍ ቫልዩ የሆነ ጠባይ አለው። በሁለተኛ ደረጃ ልክ ሰው ሰራሽ ካፒታል ኢንቨስትመንት እንደማያስፈልገው ሁሉ ባህላዊ ካፒታልም ኢንቨስትመንት ያስፈልገዋል። በሶስተኛ ደረጃ ልክ የሰው ሰራሽ ካፒታል ከተወሰነ ጊዜ በኋላ እንደሚፈራርስ ሁሉ እንደዚሁም የባህል ካፒታል ሊፈራርስ ሊዳክም ይችላል። ስለዚህ እዳሴ ያስፈልገዋል ማለት ነው። እና በመጨረሻም ደረጃ ደግሞ ባህላዊ ካፒታል ከሰው ሰራሽ ካፒታል የሚለየው ነገር ምንድን ነው? የታሪክ ዲፖዚቶሪ ነው። እና ስለዚህ እንግዲህ ብሔራዊ ካፒታል የባህል ካፒታል እንዲህ አይነት ጠባይ ስላለው በተዘዋዋሪ መንገድ ምን ማለት ነው? አገሪቷ የባህል መመሪያ ያስፈልጋታል ማለት ነው። ኢትዮጵያ በጣም በጣም ከፍተኛ የሆነ የባህል ሀብት አላት። ይሄንን የባህል ሀብት ለማሳደግ ለማዳበር እና ለኢኮኖሚው እንዲያገለግል ከተፈለገ ጠለቅ ያለ የካልቸራል ፖሊሲ ያስፈልገናል ማለት ነው። በቀረበው ጽሁፍ ላይ ጥያቄዎች ቀርበው ምላሽ ተሰጥቶባቸዋል። የኢትዮጵያ ባህል ላይ ከሆነ ውይይቱ ሀሳቡን በዛ ላይ ከሆነ እና ፋይዳውንም አሁን ያለንበትም የተለያዩ ቀውሶችን ለመፍታት እንዲያስችል ከፍ ለማድረግ እንዲቻል የኢትዮጵያ እንግዲህ ባህል የሚጋሩት ነገር ነው አንዱ ባህሪው እና ኢትዮጵያን የሚጋሩት ባህል ምንድን ነው? ያንንስ እንዴት መግለጽ ይቻላል? በዛ ላይ አስተያየት ቢሰጡ የመጀመሪያው አቅራቢ ግልጽ ከሆን ከኛው። ሁለተኛው ጥያቄ በቴሪስቶች ወይም ቀደም እንደቀረበው ባለሙያዎቹ ባህል ፍጹማዊና አንጻራዊ ብለው በሁለት እንደሚከፍሉት ተገልጿል። እሱንስ እንዴት ማስታረቅ ይቻላል? ምክንያቱም ሁለቱም የየራሳቸው የሆነ ጽንፍ ስላላቸው እንዴት አድርጎ አስታርቆ ባህልን ለመልካም ነገር
መዋል ይቻላል? ይሄን በኢትዮጵያ ኮንቴክስት አንጻር ማለት ነው። አመሰግናለሁ። ዋና ዋና እሴቶች የምንላቸውን ኮር ቫሊዩስ ብንመለከት የኢትዮጵያ ብሔር ብሔረሰቦች እነዛን ኮር ቫሊዩስ ሼር ያደርጋሉ እና በርከት ያሉ ሶሲዮሎጂስቶች እንደሚናገሩት ለምሳሌ የመተባበርና አብሮ የመስራት እሴት በማንኛውም ብሔር ብሔረሰብ ውስጥ ይታያል። የመከባበር እሴት እንደዚሁ በተለያዩ ብሔር ብሔረሰቦች ውስጥ ይታያል። ችግር በሚፈጠርበት ጊዜ ችግርን በሽምግልና መፍታት ዲስፑቲቭ ሜካኒዝም ወይም ሪስቶሬቲቭ ጀስቲስ በተለያዩ ብሔር ብሔረሰቦች ባህል ውስጥ እናያለን። ስለዚህ ቅድም እንዳልኩት ሙያዊ ባህልም ባይሆን ካደረጉት መጠነኛ ጥናት መሰረት በኢትዮጵያ ውስጥ የጋራ የሆኑ በርከት በርከት ያሉ እሴቶች ስላሉ እነዚህ የጋራ እሴቶች እንዴት ያለውን ቅድም አንድ ወንድሜ ያነሳውን የፖለቲካ ችግር የመፍቻ ዘዴ ሊሆን እንደሚችሉ በደንብ አድርገን መገንዘብ እንችላለን። እና ለምሳሌ በቅርብ ጊዜ በኦኤልኤፍ እና በመንግስት መካከል የነበረውን ችግር ለመፍታት ሽማግሌዎች ገብተው በመጠኑም ቢሆን መፍትሄ ለማምጣት እንደሞከሩ ተገንዝበናል። ያ እንግዲህ የሚያሳየን ምንድን ነው? ብሔራዊ የሆነው ባህላዊ የሆነው ሴትልመንት ሜካኒዝም ሊሰራ እንደሚችል ያሳየናል ማለት ነው። ስለዚህ በርከት ያሉ አሉ፣ የጠቀስኩት አንዳንዶቹን ነው። ካፒታልን በለው ወይም ሌሎች ኢንቨስትመንቶችን እንዴት አድርጎ ማስተናገድ ይቻላል? ማለቴ ክፍት ነው ወይ ለማዕድናት፣ ለምናምን፣ ለቦታ፣ ለሌሎች ሰርቪስ ጊቪንግ ለሆኑ እንትኖች በሙሉ የሚከፈተው ድል በቅርሶቻችን ላይ እንደው መደራደር ካልሆነ ነው ቅርስ ጠባቂ ሆነ ነው ይዘን መጠበቅ ነው ወይስ ነጮች በሚገቡበት ወይም ካፒታሉ ከውጭ በሚገባበትና ሁለቱም ማትራፊ ሊሆኑ በሚችሉበት መስክ ላይ መስራት ይቻላል ወይ? ካንድ ከፕላቲኒየም ወይም ከኦይል ከመናገኛው በላይ ገቢም ሊያስገኙ የሚችሉ ሴቶች ናቸውና ያ ይሄ ልክ ነው። አሁን አቃቢም እንዳሉት ብዙ አይነት ባህል አለን። ልክ ነው፣ ግልጽ ነው። የኔ ጥያቄ ምንድነው? እነዚህን ቅድም አሁን እንዳቀረባችሁት እናንተ ኢኮኖሚካል ቫልዩን ካልኩሌት አድርገን የሆነ ነገር እናስቀምጣለን ወይም ደግሞ ሪከርዲንግ ሲስተሙን በአካውንቲንግ ማስቀመጥ እንችላለን። ጥሩ ነው፣ ያ ሁሉ ጥሩ ነው። ለኔ ግን እኔ አሁን አንድ ትልቅ ጥያቄ አለኝ። ኢትዮጵያዊ ባህል ነው ምን ነው? አሁን እኛ አሁን ሪሊ የተጠና እንደው ሁሉም ባይሆን እንኳን እንደው አይደንቲፋይድ የሆነ የሚዳሰስም የማይዳሰስም የባህል ፕሮፋይል አዘጋጅተናል ወይም ሊስት ምንድን ነው የሚባለው? ሊስት ኦፍ የተለያዩ ባህልስ? ምክንያቱም ኢትዮጵያ ባህል ምን ነው? እነዚህ ኢትዮጵያ ውስጥ ያሉትን በአንድ ላይ ሰብስበ ነውና እንዲህ አይነት የሆነ እንደው ፕሮፋይል አለን ወይ? የባህል ፕሮፋይል አለን ወይ? ምክንያቱም ወደ ካልኩሌሽኑ ወደ ሬጅስትሬሽኑ ለመሄድ አትሊስት ማጆር ወይም ሜጀር ምንላቸውን ባህሎችን እንደው አይደንቲፋይ አርገን እነዚህ ነገሮች አሉ ማለት አለብንና እዚህ ላይ ምንድነው ያለን ደረጃ የሚለው ለመጠየቅ ነው። አመሰግናለሁ። እነዚህ ሁለት ቡድኖች ማስተረቅ አይቻለም። ምንድነው ቀደም እንደተከስኩት እንደ ሳሙኤል ሃንቲንግተን የመሳሰሉ ሰዎች በተለይም የኋላ ቀር የሆኑትን ወይም ታዳጊ ሀገሮችን ችግሮች ሲያጠኑ የዚህ ችግር ምንጭ ምንድነው በሚባልበት ጊዜ የሀገሮቹን ታሪክ የነበራቸውን ኮሎኒያል ሪሌሽንሺፕ ያን በመመልከት ፋንታ ወደ ባህሉ ያ በማተኮር አገሮች ወደ ኋላ የቀሩት ወይም ድሃ የሆኑበት ዋናው ምክንያት በባህላቸው ምክንያት ነው የሚል መደምደም ያደርሳል። እና ያ ለብዙ ሰው ተቀባይነት የለውም። በርከት ያሉ ኢኮኖሚስቶች ያንን አመለካከት አይቀበሉትም። እርግጥ በባህልና በኢኮኖሚ መካከል ግንኙነት አለ፣ እሱ የማይካድ ነገር ነው። እና ጥያቄው እንግዲህ ምንድን ነው በባህልና በኢኮኖሚ መካከል ያለው ግንኙነት ምን አይነት መልክ ይዛል የሚለውን ጥያቄ ስናነሳ ሁለት አይነት አስተያየት ይሰጣል። አንደኛው ምንድን ነው ባህል ቅድም እንዳልኩት አንዳንድ ሴቶችን ይፈጥራል፣ እምነቶችን ይፈጥራል። እና እነዚህ ሴቶችና እምነቶች ወደ ተቋማት ይቀየራሉ እና ከሴት ወደ ተቋማት ደግሞ ኢኮኖሚውን
ላይ ተጽዕኖ ይኖራቸዋል የሚል አስተያየት አለ። ሌላው አስተያየት ደግሞ ምንድን ነው? በተቋማት ሳይሆን በአንድ ህብረተሰብ ውስጥ የሚገኙ እሴቶችና እምነቶች ቅድም የዘረዘርኳቸውን ኢኮኖሚካዊ አመለካከቶችና እምነቶች፣ ድርጊቶች በቀጥታ ተጽዕኖ ስለሚያደርጉት ባህል በቀጥታ ኢኮኖሚው ላይ ተጽዕኖ አለው። ነገር ግን ኢኮኖሚም ደግሞ በባህሉ ላይ ተጽዕኖ አለው። ለምሳሌ እኔ ልጅ ሆኜ ሴቶች መኪና ይነዱ ነበር። ሴት መኪና ነዳች ማለት ባለገች እንደማለት ነበር የሚቆጠር። በዛሬ ጊዜ ግን የምናየው ምንድን ነው? ለምሳሌ በአመት አንድ ጊዜ የኢትዮጵያ አየር መንገድ ሴቶች ብቻ ፓይለት የሚሆኑበት፣ ፍላይት ኢንጂነር የሚሆኑበት ቴክኒካል ሆነው ይበራሉ። እንግዲህ አስቡት፣ መኪና ካለማን መንዳት እስከ አውሮፕላን በረራ ይደረስ ነው በጥቂት ጊዜ ነው ማለት ነው። ድሮ ሴቶች ኮንስትራክሽን ስራ ላይ ሲሰሩ ልጆች ፈጽሞ አላየውም ነበር። አሁን ግን ኮመን ነው። ይሄ እንግዲህ የሚያሳየን ምንድን ነው? የኢኮኖሚ ሁኔታ ሲቀየር አንዳንድ ሴትም እንደሚቀየር እናያለን ማለት ነው። ስለዚህ እንግዲህ ቅድም ለተነሳው ጥያቄ በሁለቱ ቡድን መካከል አብሶሉት ካልቸራሊስት እና ሬሌቲቭ ካልቸራሊስትን ማስታረቅ ይቻላል ለሚለው ጥያቄ መልሱ ማስታረቅ አይቻልም ነው። ከትውልድ ወደ ትውልድ የሚተላለፍ ሰፊ ዘይቤ እንደሆነ የነበረ የሚኖርም እንደሆነ ተገልጾልናል። ያው ይታወቃል። የኔ ጥያቄ እዚህ ጋር ያለንን ባህል አጠናክሮ ለማስቀጠል ከዘመናዊ ትምህርት ጋር አስተሳስሮ እንዴት መሄድ ይቻላል? እኛ ባህላችንን መጠበቅ ቀርቶ የሌላን የውጭ ሀገር ትምህርት ዘመናዊ የእኛን ትራዲሽናል ብለን ባህላችንን አንቋሽን ዝቅ አድርገን የምናይበት ሂደት ነው ያለና በካሪክለም ተካቶ ይሁን ባህል ለዘመናዊ ትምህርት ትልቅ አስተዋጽኦ አለውና እንዴት ነው ተሳስረው ሊሄዱ የሚችሉት? ብዙ ጊዜ ሲደነቃቀፉ ዘመናዊውን የተከተል መስሎን ባህላችንን ስንጥል ስናንቋሽሽ የሌሎችን ስናደንቅ ነው የምንኖረው በየካሪክለሙና እዚህ ጋር ምን አስተያየት ይኖራችኋል? ባህልና ዘመናዊ ትምህርት ወይም ዘመናዊነት ተቀናጅተው ተናበውና ተግባብተው ባለመሄዳቸው ያው አሁን በተለያዩ ሴቶቻችን ኢቭን በቅርሶቻችን ብዙ ድመቶችና ችግሮች የደረሱ ነው። ቅርሶቻችን ታመዋል፣ ባህላችንም ተበርዟል። ለምሳሌ የሚታወቅ ጣናን ስናነሳ፣ ላሊበላንም ስናስብ፣ ጭስ አባይንም ስናስብ ቅርስና ባህል ኢኮኖሚያዊ ዋጋ አለው እያልን ነው። እና እነዚህን ኢኮኖሚያዊ ሴቶች ማግኘታችን ቀርቶ ነባርነታቸውን እንኳን ማቆየት አልቻልንም፣ ማሻሻል የሚቀርና ስለዚህ ራዕይ ኢትዮጵያ እንደ ስሙ አሁን ባለበት ሁኔታ በጎ ራዕይ ይታያችኋል ወይ? ካልሆነስ ምን ብናደርግ በጋራ በጣም ቱባ የተባለውን ባህላችንን አጎልብተን ለወደፊት የምናድግበት እድል መፍትሄ ሊሆን ይችላል ብላችሁ ታስባላችሁ? ታንኪዩ። ኢትዮጵያ ቱሪዝምን የሚገባትን ያህል አልተጠቀመችበትም። ቅድም እንዳልነው ከፍተኛ የሆነ ፖቴንሻል አለው። ያ ፖቴንሻል ኤክስፕሎይት አልተደረገም፣ ግልጽ ነው። እና የሚነሳው ጥያቄ እንግዲህ ምንድን ነው? ይህንን ቱሪዝም እንዴት አድርጎ መጠቀም ይቻላል በሚባልበት ጊዜ እርግጥ ነው ጥንቃቄ መደረግ ይኖርበታል። ጥንቃቄ ካልተደረገ በኢትዮጵያ ባህል ላይ ያለው ተጽዕኖ መጥፎ ሊሆን ይችላል። በተፈጥሮ አካባቢ ላይ መጠነኛ የሆነ ችግርም ሊፈጥር ይችላል። ስለዚህ መሆን የሚገባው ምንድን ነው? ሰስቴነብል የሆነ ቱሪስት ዲቨሎፕመንት መካሄድ ይኖርበታል ማለት ነው። ያ ግልጽ ነው። ስለዚህ እንግዲህ በአንዳንድ ሀገሮች የሚደረገው ለምሳሌ በኮስታሪካ ኢኮቱሪዝም ማካሄድ ይቻላል። ኢትዮጵያም ያንን አይነት ዘዴ ልትከተል ትችላለች። ቱሪዝም በሚመለከት በእውነት በደንብ ከታሰብበት በርከት በርከት ያለ
የገንዘብ ምንጭ ሊሆን ይችላል። ለምሳሌ በጠይቃችሁ አንድ የበለጸገ ሀገር የታወቀ የበለጸገ ሀገር መኪናዎች ከመሸጥ ኮምፒውተር ከመሸጥ አይሮፕላኖች ከመሸጥ ይልቅ የበለጠ ገንዘብ የሚያገኝበት ምንጭ ቱሪዝም ነው ብላችሁ እና ይሄ ነገር ማን ነው ብላችሁ መስሉ ምን ይመስላችኋል? ደም እንሞክር ሰው ይኖራል? አደል ፈረንሳ ላይ ቅርብ ነው። ፈረንሳይ ሳትሆን ይገርማችኋል አሜሪካ ከሆሊውድ ከማይክል ጃክሰን ከሚሰሩት ሙዚቃ የሚያገኘው ገንዘብ ቦይንግ ከሚሸጠው ጂኤም ከሚሸጠው የበለጠ ትርፍ ያገኛሉ። ፎሬን ኤክስቼንጅ ኤርኒንግስ ማለት ነው። እና ስለዚህ ምንድነው በዛ ጻፍ እንመለከተው ኢትዮጵያ የሚገባትን ያህል ቱሪዝምን አላዳበረችው ማለት ነውና በርከት ያለ ስራ መስራት ይኖርበታል። እኒህ የምርምር ስራዎች ለባህር ዳር ዩኒቨርሲቲ ጠቃሚ እንደሆኑና ወደፊትም መሰል የምክክር መድረኮች ይቀጥላሉ ተብሏል። የሀገሪቱ ወቅታዊ ጉዳዮች ቅድም እንዳልነው ከባህልና ከትምህርት ከሌሎቹ ከኮንፍሊክት ሪዞሉሽን አንጻር ከእንደገና ደግሞ ይሄ መልካም አስተዳደርና ሌሎቹ ሁሉ ጉዳዮች ጋር በተገናኘ ጥናታዊ ጽሁፎች የቀረቡበት እንደመሆኑ ምሁራን ከዚህ ወደፊት ለምርምር ሊሆኑ የሚችሉ የሀገሪቱን ተጨባጭ ችግር ለመፍታት በሚቻልበት ሁኔታ ላይ ለምርምር መነሻ የሚሆኑ ሐሳቦችን አግኝተዋል ብለን እናስባለን። እዚህ ላይ ደግሞ ከመምህራንም በተጨማሪ የድህረ ምረቃ ተማሪዎች ሁሉ ተሳትፎ በማድረጋቸው ከዚህ ሶስቱ ቀን ቆይታ ለወደፊት የበለጠ ተመራምረው ጥሩ ውጤት በማግኘት ችግር ለመፍታት የሚያስችሉ የምርምር መነሻ የሚሆኑ ሐሳቦችን ያገኙበት ነው ብዬ ወስዳለሁ። በዚህ አመት በተለያዩ ጉዳዮች ላይ እንደዚህ የአነቃቂ ንግግሮች የሚያደርጉ እንደገና በጥናታዊ ጽሁፎች ላይ መነሻ በማድረግ የተለያዩ ውይይቶች በማድረግ የሀገሪቱን ወቅታዊ ጉዳዮች በሚመለከት የተለያዩ መድረኮች ስናዘጋጅ ነበር። ስለዚህ ይሄኛው የዚያ አካል እንደመሆኑ መጠን ወደፊት ከነዚህ በውጭ ሀገር የሚኖሩ የዲያስፖራ አካላት በተለይ ቪዥን ኢትዮጵያ የተባለው አንዱ ነው። ነገር ግን ሌሎችም አካላት አሉ። ትላንት መግቢያው ላይ ምናልባት ተከታትላችሁ ከሆነ ቪዥን ኢትዮጵያ አንዱ ሆኖ ሌሎች ምሁራን የሚሳተፉባቸው በርካታ ከአንድ ሺህ ሁሉ በላይ የሆኑ ምሁራን የሚሳተፉባቸው እንደዚህ አይነት የተለያዩ ስብስቦች አሉ። ስለዚህ ይህንን ከዚህ ያገኘነውን መልካም ተሞክሮ እንደ መነሻ አድርገን ወደፊት ደግሞ ልናገኝ የምንችላቸውን እንደዚህ ያሉ አካላት በነገራችን ላይ ውጭ ሀገር ብቻ አይደለም በሀገር ውስጥም ያሉ ደግሞ በእንደዚህ አይነት ግብረሰና የሆነ እንደገና ደግሞ ችግሮቻችንን በሚመለከት የተሰሩ ስራዎችን በጋራ እየተገኙ ወደፊት የተሻለ አቅጣጫ ሊኖረን የሚችለው ምን ሲደረግ ነው በሚባል ጉዳይ ላይ ምሁራዊ አስተያየቶች በጋራ የሚቀርቡባቸው መድረኮች አሉና እነዛን ሁሉ ወደ ባህር ዳር ዩኒቨርሲቲ በማምጣት ባህር ዳር ዩኒቨርሲቲ ያው ችግር ፈቺ ምርምሮችን በማድረግ የማህበረሰቡን ችግር መፍታት እንደሚጠበቅበት ታላቅ ተቋም እነዚህን ሁሉ ችግሮች ለመፍታት የተሰሩ ስራዎችን በጋራ እየተገናኙ ምሁራዊ አስተያየቶች እንዲሰጡና የኛ የውስጥ ማህበረሰብም እንደገና ከውጭ ያለው ከኛ ጋር ግንኙነት ያላቸው ባለድርሻ አካላትም ከነዚህ ውይይቶች የተሻለ ጥቅም እንዲያገኙ ለማድረግ አሁንም ጣጥብቀን እንሰራለን ብለን ነው የምናስበው። የምርምር ስራዎች ወደ መሬት ወርደው ህብረተሰቡ ተጠቃሚ እንዲሆኑ የባህር ዳር ዩኒቨርሲቲ የቤት ስራ ይሆናልም ተብሏል። የተነሱትን ጉዳዮች በቀጣይ ከነዚህ ፕሮፌሰሮች ጋር በጋራ ሆነው በትምህርት በመማር ማስተማሩ የሚካተቱትን የድህረ ምረቃ ተማሪዎቻችን የምርምር ስራዎቻቸው አድርገው እንዲሰሯቸው እናደርጋለን። በዩኒቨርሲቲ ደረጃ ደግሞ የምርምር ፕሮጀክቶች በማድረግ ከነዚህ ፕሮፌሰሮች ጋር እንግዲህ ያው ዞሮ ዞሮ አሁን ኮንፈረንሱ መካሄዱ አቅርበው እንዲሄዱ ሳይሆን ፕሮፌሰሮቹ ግንኙነት ፈጥረው ከዚህ በኋላም ተማሪዎቻችንን በማማከር ከመምህራን ጋር ደግሞ የምርምር ንድፈ ሀሳቦችን በማስቀመጥ ቅድም በተጠቀሱት ርዕሰ ጉዳዮች ዙሪያ እንደ ሀገር ምን ላይ ምርምር መስራት አለብን፣ የዛ የምርምር ስርዓት ውጤትም ደግሞ ለፖሊሲ አውጪዎች የፖሊሲ ግብዓት እንዲሆን፣ ለተመራማሪዎች ደግሞ በቀጣይ ሌሎች በርካታ ምርምሮችን እንዲሰሩ መሰረት የምንጥልበት አጋጣሚ ነው። እንግዲህ እነዚህ ፕሮፌሰሮች በዓለም በተለያዩ ዩኒቨርሲቲዎች በተለያዩ የመንግስት መዋቅር በተለያየ ደረጃ ሲያገለግሉ የነበሩ ሰዎችና እያገለገሉ ያሉ ሰዎችም ናቸው። ስለዚህ የዓለም አቀፍ ተሞክሯቸውን አምጥተው ደግሞ ከኛ ምሁራን ጋር ሆነው ከኛ ተማሪዎች ጋር ሆነው ወደ መሬት ሊወርድ የሚችል የተነሱ ችግሮቻችን ሊፈታ የሚችል ምርምር በመስራት ያን ውጤት ደግሞ እኛ እንደ ትምህርት ተቋም የማስፈጸም ወደ መሬት እንዲወርድ ማድረግ ስርዓት እንዘረጋለን ብለን መሰረት የጣልንበት አጋጣሚ ነው ማለት ነው። ጌታቸው ምስጋናውና ማስተዋል አረጋ የሁለተኛ ዲግሪ ተማሪዎች ናቸው። ጉባኤው ላይ ሲሳተፉን ያገኘ ናቸው። ከዚህ ከተደረገው ጥናት ብዙ ነገሮች ተምሬያለሁ እኔ በበኩሌ ማለት ነው። በተለይ
ኢትዮጵያ አጠቃላይ ሀገራዊ ችግር ገጥሟት ያለች ሀገር ነችና ብዙ ጊዜ በኢትዮጵያ ፖለቲካም ሆነ በኢትዮጵያ ሁለንተናዊ እንቅስቃሴ የምሁራን ችግር በጣም ትልቁን ድርሻ ይወስዳል ይባላል። አንደኛ ተማሩ የሚባሉ ጥቂት ሰዎች ፖለቲካውን ጽንፍ በማስያዝ በማቀጣጠል እየረበሹ ሌላው ማህበረሰብ ተዋዶ ተፋቅሮ የሚኖረው ከዚህ በተቃራኒ ወደ ሌላ ገጽታ እንድንሄድና አሁን የተለየ ትርክት እየተተረከ ሀገር ምስቅልቅሏ እንዲወጣ በማድረጉ ረገድ የተማሩ ሰዎች ትልቅ ሚና አላቸው ተብሎ ይታማል። እኔም መጋራው አካል ነው። በሌላ ቋንቋ ደግሞ ምሁራን ሀገር ፖለቲከኞችና በሀገሪቱ ትልቅ ቦታ ወይም ዋና ዋና ቢሮዎችም ሆነ ዋና ዋና ቦታ የተቀመጡ ሰዎች ሀገርን ችግር የሚጥል ነገር ሲሰሩ፣ አንዳንዶቹ ደግሞ ዝም በማለት በዚህም በኩል በሁለቱ በኩል የምሁራን ድርሻ ለሀገሪቱ ቁልቁል መሄድ ወይም ለሀገሪቱ ችግር ውስጥ መግባት ትልቅ ነው ይባላልና ይሄዚህ ከዚህ ጉባኤ ግን ያየሁት ምንድን ነው? እነዚህን ክፍተቶች በግልጽ ሲናገሩ ተመራማሪዎች አይቻለሁ። እጅግ በጣም ከምገልጸው በላይ ደስ የሚል ፕሬዘንቴሽን ነበር የተሳተፍኩት። በጣም ደስ ብሎኛል ያገኘኋቸውም ታላላቅ ኢትዮጵያውያን ፕሮፌሰሮች ወደ ሀገራችን መጥተው እነሱ ላይ ያላቸውን ጉድለት ማለት ውጭ ላይ በሚኖሩበት ቆይታቸው ሰሲብል ሊሆኑ ይችላሉ፣ ነገር ግን የሚጎላቸው ነገር አለ። እሱ ጉድለታቸው ሀገራችን ላይ መስራት የሚፈልጉትን ነገር ጊዜ ላይኖራቸው ይችላል። ብዙ ነገር እገዛ ሊፈልጉ ይችላሉ። እነሱን ነገር ወደ ትውልዱ ማስተላለፍ ይፈልጋሉ። ለዛ ተቀባዮች ደግሞ እኛ ወጣቶች ነን። ስለዚህ ለሀገራችን አሁን ላለችበት ችግርና እነዛን ችግሮች ከመሰረታቸው ለይቶ እንዴት ወደ መፍትሄ መድረስ እንችላለን የሚሉ በተለያዩ ዙሪያዎች ላይ የተደረጉ ፕሬዘንቴሽኖች ነበሩ። በጣም ደስ ይላሉ። ከዛም ባለፈ እስካሁን ድረስ ያሉት የተለያዩ ፕሬዘንቴሽኖች በተለያዩ ወቅቶች ይደረጋሉ። ነገር ግን እነሱ ከወሬ ባለፈ ወደ ተግባር በጣም የወረዱ ናቸው ለማለት ይከብደናል። ስለዚህ እነሱን በምን አግባብ ማስኬድ እንችላለን? እስካሁን ድረስ ያሉትን ችግሮቻችን ቀርፈን ወደ የተሻለ ለውጥ በምን አኳያ መሄድ እንችላለን የሚሉትን ጠቅለል ያለ ውይይት ነበረን። የተከበራችሁ ተመልካቾቻችን ባህር ዳር ዩኒቨርሲቲ ከአማራ ቴሌቪዥን ጋር በመተባበር ሲያቀርብላችሁ የቆየውን መስኮተ ጥበብ ፕሮግራማችን ስትከታተሉ ቆይታችኋል። ስለተከታተላችሁንም እናመሰግናለን። መልካም ጊዜ።